መንግስት በህዝብ ትራንስፖርት ዘርፍ ለሚሰማሩ ብድር አቀርባለሁ አለ። በአዲስ አበባ እየተባባሰ የመጣውን የትራንስፖርት እጥረት ለመቅረፍ መንግስት በትራንስፖርት ዘርፍ ለሚሰማሩ ባለሀብቶች እስከ 70% ብድር ሊያቀርብ እንደሆነ የእንግሊዝኛው ፎርቹን ጋዜጣ በእሁድ እትሙ ዘግቧል። ይህ በመንግስት በኩል የሚቀርብ የብድር አገልግሎት በትራንስፖርት ዘርፍ ለሚሰማሩ ድርጅቶች ለህዝብ ትራንስፖርት የሚውሉ እስከ 500 አውቶቡሶችን ለመግዛት እንደሚያስችላቸው ነው የተነገረው። ይህ የብድር አቅርቦት በአክሲዮን ማህበርነት ተደራጅተው ለሚመጡ 30% የመነሻ ካፒታሉን ማቅረብ ለሚችሉ ባለሀብቶች እንደሚሰጥ ነው የተነገረው። አሁን ላይ በአዲስ አበባ ከተማ እስከ 2.3 ሚሊዮን የሚጠጋ ህዝብ በየዕለቱ የትራንስፖርት አገልግሎት ፍላጎት እንዳለው ሲነገር፣ በከተማዋ አገልግሎት እየሰጡ የሚገኙት ግን 800 አውቶቡሶችና ከ8000 ያልዘለሉ የከተማ ታክሲዎች መሆናቸው ነው የሚነገረው።